መንግስታቱ ድርጅት ምክትል ዋና ጸሐፊ አሚና መሐመድ ዛሬ የሰጡትን መግለጫ ይሆናል። ምክትል ዋና ጸሐፊዋ በመግለጫቸው የሰሜን ኢትዮጵያው ችግር በብሔራዊ ምክክር በሰላም የሚቋጭበት እድል እንዳለ ማስተዋላቸውን ገልጸዋል። ምክትል ዋና ጸሐፊዋ በኢትዮጵያ አፋር፣ ሶማሌ፣ አማራና ትግራይ ክልሎች በነበራቸው ጉብኝት ማጠናቀቂያ በሰጡት አጭር መግለጫ በ35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ያደረጉት ተሳትፎ ከአፍሪካ ሀገራት መሪዎች ጋር በአህጉሪቱ ጉዳዮች ላይ ለመነጋገር ጥሩ አጋጣሚ እንደነበር ገልጸዋል። በሶስቱ ክልሎች ጉብኝታቸው በሰሜን ኢትዮጵያው ጦርነት የተከሰቱ አሳዛኝ ሁኔታዎችን መመልከታቸውን የገለጹት ምክትል ዋና ጸሐፊዋ በግጭት ማንም አሸናፊ አይኖርም ብለዋል። በኢትዮጵያ መንግስትና ህዝብ በኩል ለሰላም እየተደረገ ያለውን ጥረትም በጉብኝታቸው ወቅት እንዳስተዋሉና ከህዝቡና ከክልል አመራሮች ጋርም ስለ ሰላም መስፈን ባላቸው ተስፋና አካሄድ ዙሪያ መወያየታቸውን ገልጸዋል። ከዚህ ባሻገር ከመንግስታቱ ድርጅት ሰራተኞችና የስራ ኃላፊዎች ጋር የሰብአዊ ድጋፎች በፍጥነት ድጋፍ ወደሚፈልጉ ወገኖች ስለሚደርሱበት ሁኔታ መነጋገራቸውን ጠቅሰው የድርጅቱ ዋና ጸሐፊ አንቶኒዮ ጉቴሬስ ችግሮችን በምክክር መፍታት ይቻል ዘንድ ለተኩስ አቁም ያቀረቡትን ጥሪ አስተጋብተዋል። በዚሁ ጊዜም የሚካሄዱ መሰል የሰላም ጥረቶች ውጤት ያመጡ ይሆን ወይ ተብለው ተጠይቀው ተከታዩን መልስ ሰጥተዋል። የአፍሪካ መሪዎች ከመንግስትም ሆነ ከሌሎች መሪዎች ጋር መነጋገራቸውን ቀጥለዋል። ዛሬ መስክ ላይ ከአፍሪካ ህብረት የምስራቅ አፍሪካ ልዩ መልእክተኛ ከቀድሞ የናይጄሪያ ፕሬዚዳንት ኦባሳንጆ ጋር ነበርኩ። እርሳቸው ቀደም ብለው ትግራይም ነበሩ። አዎ፣ ተስፋ አለ። ንግግሩ ቀጥሏል። ከቀደመው ጊዜ ጋር ሲነጻጸር ብዙ ቦታ ግጭቱ የለም። ነገሮች አሁን ከተወሰኑ ወራት በፊት ከነበረው ጊዜ በተሻለ ሁኔታ ላይ ነው ያሉት። በብሔራዊ ምክክሩ ዙሪያ ንግግሮች፣ ውይይቶች አሉ። ምክትል ዋና ጸሐፊ አሚና መሐመድ ከርዕሰ ብሔር ሳህለወርቅ ዘውዴ ጋር በመሆን ዛሬ ጠዋት በአፋር ጉብኝት ያደረጉ ሲሆን በአጠቃላይ ጉብኝታቸው ለኢትዮጵያ ህዝብ አጋርነታቸውን ያሳዩበትና ለሰላምና ለልማት ለሚደረገው ጥረትም ድጋፋቸውን የገለጹበት ስለመሆኑ ነው ያነሱት። ዜናው የኤርሚያስ በጋሻው ነው።